ይህ የአዲስ 1879 ሙሽት ነው። ባህልን የሚወደውት ዘምተኛዋ ንግስት የሚባሉት አጤ ሚኒሊክ ማሚቴ አከላቴ ብለው ይጠሯቸው የነበሩት ንግስተ ነገስታት ዘውዲቱ በቤተ መንግስት በሚያዘጋጃቸው ልዩ ልዩ ድግሶች ላይ በቀዳሚነት ለማዝናናት የሚጠሩት በጊዜው ባዝማሪነታቸው የሚታወቁትና የሚወደዱት ወይዘሮ ንጋቱ አከልካይ ነበሩ። ቀጠን ባለው ድምጻቸው በሚያንቆረቁሩት ዘፈን የሚወደዱት ወይዘሮ ንጋቱ አከልካይ ንግስት ዘውዲቱ የቤተ መንግስት ድግስ ላይ ሁሌም በአዝማሪነት ይጋበዙ ነበር። ወይዘሮ ንጋቷም ንግስት ዘውዲቱ በቤተ መንግስት ብቸኛ መሆናቸውን በማስተዋል ደግነታቸውን በማሰብ ሲዘፍኑ ሁሌም በሽልማት ይንበሸበሹ ነበር። በተለይ አባታቸውን ማሚቴ አከላቴ ብለው የሚጠሯቸውን አጤ ሚኒሊክን እያስታወሱ ሲዘፍኑላቸው ንግስት ዘውዲቱ እንባቸውን መቆጣጠር ያቅታቸዋል። ይህን የሚያውቁት ወይዘሮ ንጋቱ አከልካይ በደንብ እንዲሸለሙ ንግስትን በአዳዲስ ግጥሞች ሆድያባቡ ወፈር ያለ ሽልማት ይቀበላሉ። በዚህ ድርጊታቸው መቀጠላቸውን የተመለከቱት የቤተ መንግሥት ሹማምንቶች ሁሌ ንግሥትን ማስለቀስ ያቁሙ ብለው ሲቆጧቸው እንደውም አልመጣም አዝማሪ የመጣለትን ነው እንጂ ታዞ ሲዘፍን ልክ አይመጣም ብለው ከቤተ መንግሥት ቀሩ። ይህን የሰሙት ንግሥት ዘውዲቱ ተቆጡ። ከልካዩስ ማን ነው ብለው ወዲያውኑ ወይዘሮ ንጋቱ አከልካይ እንዲመጡ አደረጓቸው። ወይዘሮ ንጋቷም መድረኩን እንዳገኙ ንግሥት ፊት የባለሟሎቻቸውን ክፋትና ተንኮል እሳቸው ላይ እንዴት እንደሚሸርቡ በውብ ቅኔያዊ ዘፈን ሲጫወቱ ንግሥት እያሉ ዘፈኑን ማጣጣም ጀመሩ። የቤተ መንግሥቱ ባለሟሎች ደግሞ ወይዘሮ ንጋቱ አከልካይን የመጀመሪያዋን ሴት ኢትዮጵያዊት ኪነ ጥበበኛን ጠምደው ያዟቸው። ማንም ምንም ቢላቸውም በንግሥት ዘውዲቱ የተወደዱት ወይዘሮ ንጋቷ ቤተ መንግሥት ድግስ ባለ ቁጥር በንግሥት እየተጋበዙ ውብ ዘፈኖችን ያቀርቡ ነበር። በዚህም ተወዳጅነታቸው ጨምሮ የተለያዩ መኳንንቶች ድግስ ሲኖሯቸው እንግዶቻቸውን ማዝናናት ሲፈልጉ የንግሥትን አዝማሪ ወይዘሮ ንጋቱ አከልካይን ይጋብዟቸው ነበር። በዚህ ተወዳጅነታቸው ጨመረ። በ1890 ዓ ም የተወለዱት ወይዘሮ ንጋቱ አከልካይ ጣሊያን ሀገራችንን በወረረበት ጊዜም ጣሊያንን ባዝማሪነታቸው ፊት ለፊት የተዋጉ ኪነጥበበኛ ናቸው። አንዴ እንዲህ አደረጉ። ጣሊያን ኢትዮጵያን ቅኝ ግዛት ለማድረግ በመጣ ጊዜ ኢትዮጵያኖችን እኔ አሰለጥናቸዋለሁ፣ እነሱ ዘፈናቸውም ለቅሷቸውም አንድ ነው ብሎ ተናገረ። ንጋቱ አከልካይም በድፍረት ከተቀመጡበት አፈፍ ብለው በመነሳት ዘፈናችን ይኸው ብለው ዘፈኑ። ጣሊያኖቹ አፋቸውን ከፍተው አደመጧቸው። ለቅሷችንም ይኸው ብለው ደረት እየመቱ ዋይታውን እሪታውን አቀለጡት። አዳማጩ በመደነቅ የገንዘብና
የአርናቆት ሽልማቶች ሲያጎርፍላቸው ጣሊያኖቹ ተረተው ዝምታቸውን መረጡ። ንጋቷ ከልካይ በዘፈናቸው በብዛት የሀገር ፍቅርን በተመለከተ ይዘፍኑ ነበር። በንግሥት ዘውዲቱ የሚወደዱት ንጋቷ ከልካይ በመጨረሻ ግን አልጋውራሽን በዘፈናቸው ነካ አድርገዋል በመባሉ ቤተ መንግሥት የሚደረግላቸው ጥሪ እየቀዘቀዘ መጣ። ንግሥት ዘውዲቱ ካለፉ በኋላ እርሳቸው ወደ ቤተ መንግሥት መሄድን አቆሙ። ውድ የአዲስ 1879 አድማጮች፣ ሁሌም ባለን አቅምና ችሎታ በርትተን እንስራ። ጠንክረን ለሀገር ለወገን የሚበጀውን ነገር እንስራ። ደግሞም እንደጋገፍ፣ በኅብረት እንደግ፣ በአንድነት በቀደመ ፍቅራችን ሀገራችንን እንገንባ። እንበርታ፣ ወደፊት እንገስግስ። ይህንንማ መቻጣ ነው። ሁሌም በአንድነት በኅብረት እየሠራን ሀገራችንን ከፍ ለማድረግ እየደከምን እንገኛለን ማለታችሁን ገምተን እጅጉን ደስ ብሎናል። እናመሰግናለን። ንጋቷ ከልካይ በንግሥተ ነገሥታት ዘውዲቱ ጋባዥነት በቤተ መንግሥት እየተገኙ በአዝማሪነት ጨዋታቸውን ሲያቀርቡ ሁሌም ንግሥቷን በማስለቀሳቸው ባለሟሎቻቸው ወደ ቤተ መንግሥት አይመጡም ቢሏቸው እርሳቸው ቀሩ። ንግሥቷ መቅረታቸውን ሰምተው አስጠሯቸው። ለባለሟሎቹም የሰጡት መልስ አዝማሪ ታዞ ሲዘፍን መልእክቱ ልክ አይመጣም ማለታቸው ትልቅ ትርጉም አለው። ኪነጥበኛ ስሜቱን ሲገልጽ የውስጡን የሕዝቡን መከፋት ሲናገር ውበት አለው። ነገር ግን ታዞ ይህን አድርግ ተብሎ የሚሠራው የሚያደርገው ነገር ፍሬ አያፈራም፣ ውጤትም አያመጣም። ይህ እንዲሆን ግን በርትቶ መሥራት፣ ጠንክሮ የሕዝብ ድምፅ መሆን ያስፈልጋል። ውድ ቤተሰቦቻችን ስለ አብሮነታችሁ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። አብራችሁ ቆዩ። አዲስ 1879